አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ? ዛሬ ደግሞ ይኸው ጁማ ሙባረክ ብያለሁኝ። በቅድሚያ ጁማ ሙባረክ ለሁላችሁም። ዛሬ ጁማ ነው፣ ዶሮ ልሰራ ነው ማለት ነው። ዶሮ እየሰራሁ አሳያችኋለሁኝ። ያው ማታ ገነጣጥ እያለሁኝ ቪዲዮ ባልሰራበትም ገነጣጥ እያለሁ አጣጥቤያለሁኝ። አሁን ደግሞ በሎሚ እና በጨው ዘፍዝፌ እያጠብኩኝ ነው ማለት ነው። ሽንኩርቴን ደግሞ እዚህ ጋር እያበሰልኩኝ ነው። ኦልሬዲ በስሎ ጨርሷል ማለት እችላለሁ። በርበሬና ማስገባት ነው የቀረኝ። ሽንኩርቴን አብስያለሁ። ሽንኩርቴ በጣም በስሏል። እንደምታዩት ሽንኩርቴ ውሃ ሆኖ በስሏል ማለት ነው። በርበሬ ነው ማስገባት የቀረኝ አሁን። በርበሬ ካስገባው በኋላ ደግሞ በጣም ይታሻል፣ በደንብ ይቁላላል ማለት ነው። እዚህ ከጎን በርበሬን አስገብቼ እያሸው እያቁላላሁኝ፣ ከጎን ደግሞ ይህንን የዘፈዘፍኩትን አጥባለሁኝ ማለት ነው። እንደምታዩት ይኸው እንግዲህ ባለሙያ ነኝ ብዬ አስባለሁኝ፣ አገነጣጠር ላይ ምናምን ማለት ነው። ለንዳት ጨርሻለሁኝ፣ አጣጥቤም ጨርሻለሁ ማለት እችላለሁኝ። ሽታ የሚባል ነገር የለውም። በጣም የሚገርም ዶሮ ነው የገዛሁት፣ ግን ባለሙያ ነኝ። በጣም ራሴን አድንቀዋለሁኝ። ወላሂ ቆሻሻ የሚባል የለውም፣ ምርጥ ዶሮ ነው። በዛ ላይ የሰባ ዶሮ ነው፣ አንደኛ ዶሮ ነው የገዛሁት ማለት ነው። አቁልቴ እስከ እንትን እስከሚደርስልኝ ድረስ ደግሞ ዘፈዝፈዋለሁኝ ማለት ነው። ከዛ በኋላ እስከዛ ድረስ ቁሊቴን አቁላላለውኝ ማለት ነው። እስከዛው እንግዲህ አብራችሁን ቆዩ እላለሁ፣ አሳያችኋለሁ። ደግሞ በርበሬ ልጨምር ነው አሁን። እኔ በቁጥር ነው በርበሬ ማደርጊያው በማንኪያ ደክቼ ማለት ነው። ለአንድ ዶሮ 6 ማንኪያ ነው የማደርገው። ያው እንደ በርበሬያችሁ ደግሞ ይወስነዋል። በርበሬ በጣም ሲበዛ አልፈልግም እኔ ዶሮ ላይ። እሺ በርበሬን አስገብቼ እኛ ዋሃድኩኝ ነው ማለት ነው። ሽንኩርቴ በሚገርም ሁኔታ ውሃ ሆኗል። ያው ዛሬ ዶሮ የሰራሁበት ምክንያት የውዱ ባለቤቴን እህቶቹን አንዷን ታውቋታላችሁ። ከዚህ በፊት እያስቀርበኝ ነበረ። ውዚ አብዱቃድር ናት አራሷ ማለት ነው። ዶሮ ላብላት ብዬ ነው እና ኢልሃም አብዱቃድር አለች። እነሱን ደግሞ አስተዋውቃቸዋለሁ ከመጡ በኋላ ማለት ነው። እነሱን ልጠራ ነው ዛሬ ጁማ አምሳ ጋብዣቸዋለሁ ማለት ነው። ሲመጡ ደግሞ አስተዋውቃቸዋለሁኝ። እስኪ ቁሊቴ በርበሬ እንግዲህ ይሄን ይመስላል። እኔ ከዚህ በላይ በርበሬ አላበዛም። እንደታያችሁት ያደር ደግሞ እየበሰለ ይወጣል ማለት ነው። በርበሬ 6 ማንኪያ ብቻ ነው እኔ ለአንድ ዶሮ የምጠቀመው በርበሬ ማለት ነው። ያው በየቤታችሁ ያለው ደግሞ ያው እንደ በርበሬያችን ይወሰናል። እና ይናቁላልቼ እስከሚበስል ድረስ እንግዲህ ይሄ ደግሞ ከበሰለ በኋላ ነው ትንሽ ውሃ ጠብ እያደረኩኝ አበስላለሁ ማለት ነው ቁሊቴ። ከዛ ድረስ ዶሮ የተዘፍዝፎ ይቆያል። የካፍታ ቆይታ በኋላ ደግሞ አሳያችኋለሁ ማለት ነው። እስከዛ ሰላም ቆዩልኝ። እሺ ውድ ተመልካቾች፣ ይኸው እንግዲህ መጥቻለሁ። ቁሊቴም ደርሷል ማለት ነው። ስጋዬ ዶሮ የሚያው ከዚህ እንደነካ ያለው
አሁን ቁልቁል ይደርሷል ማለት ነው። ደስ ብሎ አላሰራ ብሎ ራሱ ተመሸረ እና መቀጠለኝ ነው። አሁን ጨርሻለሁ። ያስገባ ነው ስጋዬ ማለት ነው። ስጋዬ ጠምዱ ነው ጨርሻለሁ። ለምታዩት በጣም ይዛ ይዘው ስጋዬ ደረስ ጋራሱ ታጥ ነው ትምህርት አድርጌ ነው ያጣፉት ማለት ነው። ለምታዩት ስጋ ነው አሁን ላስገባ ነው ማለት ነው። እንግዲህ ጨርሻለሁ። ስላ ይገርም ዶሮ ነው ዛሬ የማበላቸው። ተጋበዙልኝ ያው ሲደርስ ማለት ነው። እናንተ ጋብዛችኋለሁ። እንደ ሀገር ስትገቡ ምን ስለ ዶሮ ሰርቼ ነው ጋብዛችሁ መቀበላችሁ ማለት ነው። ታይዞ ሰራሁኝ ማለት ነው። ወይ ባለቤቱ ነገር ቢሮ ብጠብሳቸው ነው ሁለት ነኝ አይደል? በአይነት ብቻ ነው እንግዲህ ዛሬ ሙያዬን የምትመሰክሩት እና ደግሞ የሚበሉት የሚቀምሱት ሰዎች ናቸው ሙያዬን የሚመሰክሩልኝ ማለት ነው። እስኪ ጨርሻለሁ። እስኪ እንግዲህ ስትልና እጅ የሚያስቀወጠም ነው የሰራሁት ሲሆንና ራሴ እያዳመጥኩኝ ነው። በነገራችን ላይ ያው እነሱ ሲመሰክሩልኝ ደግሞ ታያላችሁ እንጂ ዶሮ በመስራት አልታማ ብዙ ልጆች መስክረውልኛል ማለት ነው። ቤተሰብ መስክረውልኛል። ታይታላችሁ ማለት ነው። ብስል ትበልና ገጥማታለሁኝ። ብስል ትላለች። ቀረብ አድርጌ ላሳያችሁ ምን እንደሚመስል ዶሮ ማለት ነው። እስኪ አያችሁት? ዶሮ ከእንግዲህ እንቁላሏ ነው የማቀርበው ዛሬ። ሶሊ ራሱ ዶሮ ይናፍቆት ነበረ። ዛሬ እንግዲህ በደንብ አድርጎ ነው የሚወጣበት ብዬ አስባለሁኝ። ደግሞ ሲበስል እጅ እንደዚህ ሆና እየበሰለች ታሳያችኋለሁ ማለት ነው። ይብሰል እስ እያደረግኩኝ ማጠፍ እያደረግኩ አበስለዋለሁ ማለት ነው። ይህን ነው እና መልካም ቆይታ ጠብቁኝ። እስከዛ በስሎ አሳያችኋለሁ ደግሞ